እናትህ ደና ቤት ላይ የኖርች ከጎጆ ወጣ ከጎጆ ወጣ ከሳር ቤት ወጣ ወደ ቆርቆሮ ቤት የተሸጋገረችው ባረብ አገርህት ወንድሞች ጉልበት ብር ነው ኮሬክት አባት ለብበሉ ሰው አልባ የጦር ጀቶችን ከናብራሪዎቻቸው ጥለናል ይላል ሌላ ታሪክ ውስጥ የተማራችሁት ያገባችሁት የወለዳችሁት የሚዲያ ባለቤት የሆናችሁት መነሻችሁ አረብ ሀገር ነው ፈቷ መስጠት ከቴሌ እንደመበደር የቀለለው አለ አጀነቢ ሴት መጨበጥ ይፈቀዳል እንዴ ስትለው እስር ቤት ለሚማቅቁ እህት ወንድሞች አሉ ለእነሱ ድምፅ ልትሆኑ ይገባል አንዲት አረብ ሀገር የምትገኝ እህት ኢትዮጵያዊት በድፍረት በኩራት ቀና ብላ ስለ ስራዋ መናገር አለባት ልታፈራ ይገባል ምንም ያሳፍር ነገር የለም ነግረሻለሁ ማንንም ድሩዬ ሀገሩ ተቀምጦ አጭበርብሮ ከሚያገኘው ገንዘብ በላይ እናንተ ለፍታችሁ ጉልበታችሁን ጨረሳችሁ እድሜያችሁን ገፍታችሁ መታመጡት ገንዘብ በላጭ ነው ባዶ እግሯንና ባዶ እጇን ኢትዮጵያ ስለገባች ወይም ደግሞ ትዳር ሳይሳካላት ቀርቶ ልጅ ይዛ ኢትዮጵያ ስገባ አረ እኔ ብዙ ኢልም የለኝም ግን ለምን ጠየቀኝ ስለው አይ እዚህ ሰፈር ውስጥ ያሉት ጋሽ ኢብራሂም ለመከላከያ ድጋፍ ሰልፍ የሚወጣ ከሆነ ግን ተነጋሽ ላይ ቃላቶች ሁሉ ይጠፉኝ ነው አፎን ይቀጣም ይቅርታ አንዳንድ ዩቲዩበሮች እንግዲህ ወላይ ጠፋይ ቃሉ السلام عليكم ورحمة الله وبركاته ودنا يتكبراتشو هي نجاح ميديا تكتاتيوش عند من الله تشولين ሁላችሁ ሰላም ቢያለሁ ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቻለሁ ዛሬ ሁለት ቪዲዮዎችን ለእናንተ ይዤላችሁ መጥቻለሁ የመጀመሪያው ቪዲዮ የሚሆነው ብዙዎቻችሁ ሰበር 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 ይያሉ ሰውነታችንን ሰባበሩት ምንም የቀረን ነገር የለም በቃ ተሰባብረን አልቀናን ቤተሰቦቻችን እንኳን በሰላም እናገኝ አንችልም ይያላችሁ የዚህና ዩቲዩበሮችን እኛን አይወክልም የዚህና ዩቲዩበሮችን ስትወቅሱ ነበር ለዛም ደግሞ ወቀሳችሁን ተቀብሎ አንድ ስሞታ ያቀረበ ግለሰብ አለ ማለት ነው የሱን ግለሰብ እንግዲህ ቀልድ ወደናንተ ማቀርብ ይሆን ማለት ነው ከዛ ባሻገር ሁለተኛው ቪዲዮ የሚሆነው ደግሞ የአረብ ሀገር ሴት እየተባለ ስሟ በተለያዩ መንገድ እየጠፋ ይገኛል ማለት ነው ሁለተኛው ቪዲዮ ደግሞ የሚሆነው የአረብ ሀገር ሴት እየተባለ ስሟ ይጠፋል የኔ ያንቺ የሁላችን በአጠቃላይ እህት እናት ሊሆን የሚችሉ እህቶቻችን ናቸው አረብ ሀገር ደፋ ቀና ይያሉ የነሱና ቤተሰቦቻቸውን ህይወት ለመለወጥ እየሞከሩ የሚገኙት ነገር ግን በተለያዩ መንገዶች አረብ ሀገር የሚባለው ስም ሲነሳ መጥፎ ነገር ነው አምሯችን ላይ እየመጣ የሚገኘውና ለምን ይሄ ነገር ይሆናል ብሎ አንድ ወንድማችን ለእህቶቻችን የተማገተበትን ቪዲዮ አቀርብላችኋለሁ ከዛ ማሻገር ደግሞ እስር ቤት የተሰቃዩ ተገኙ ነገር ግን አርቲስቶች ኡስታዞች የተለያዩ ታዋቂ ሰዎችና ተጽዕኖ ፈጣሪዎች ስለነሱ ዝም ያሉበት ምክንያትስ ምንድነው ሲል አንድ መልእክት አስተላልፏል ማለት ነው ያን መልእክት በቀጥታ ወደ እናንተ ማድረስ ይሆናል ማለት ነው እስኪ ከቀልዱን ጀምርና በቀጥታ ወደ ቁም ነገሩን አልፋለን ቀልዶ ሁለት ደቂቃናት ሶን ሰምተን ወደ ቁም ነገሩ የምናልፍ ይሆናል ማለት ነው ሁላችሁም ቪዲዮውን ላይክ ሼር ያደረጋችሁ እስከ ፍጻሜው እንድትከታተሉ እንጠይቃችኋለሁ ዳይ ወደ ቪዲዮ የሚዘባርቀው በስቷል ትክክል አሁን አንዱ ስሙ የማይያዝልኝ ሰውዬ ሶስት ሰው አልባ ልብ በሉ ሰው አልባ የጦር ጀቶችን ከናብራሪዎቻቸው ጥለናል ይላል ሌላ ታሪክ ውስጥ ሰው አልባ ይያልክ የምን አብራሪ ነው ስትሉ አይ ዋናው ሰበር ዜናው ነው በጨምም ሰበር ዜና ይበዛው ዩቲዩብ ላይ ነው እንደምታውቁት አንድ ብዙ ተከታይ ያለው ኦኬ ሰበር ዜና ብሎ የሚዘግበው ሰበር ዜና ሷሃቦች በመድፍና በታንክ ጅሃር ሲዋጉ የሚያሳይ ቪዲዮ እጃችን ገባ ዋት ኤ ቪዲዮ ብለ ተከታይለ ሷሃቦች ወደ ሀበሻ ምድር ሲገቡ የሚያሳይ ሙሉ ቪዲዮ አላህ አላህ ብሎ ይለቃል አጉል ቦታ የት ነው ልትሉ ትችላላችሁ ወይኔ ሁሉም የየራሱን ግምት ሊሰጥ ይችላል ለነገሩ ድሮ አጉል ቦታ ይባሉ የነበሩ አሁን ላይ በሶሻል ሚዲያው ሐላል የተደረጉ ነገሮች አሉ ኦኬ አንገቱ አስር ገብቶ የተስለመለመ ፎቶ ይለጥፍና ያለማ በህትነት ወድሻለሁ ይላል ኦኬ አንዷ ደግሞ የቲክቶክ ላይ መንዙማ ከፍታ እየተወዛወዘች ደረቷን እየደለቀች ትመናቀራለች ዝም እንዳልል እናልቃለን ብንናገር እናልቃለን ይላል ታዲያ የት ነበር ይናባባል ማለት ነው ግን በጣም የሚገርመኝ ያለውቀት የሚሰጥ ብያኔ ነው ፈቷ አንድ ጓደኛዬ ደውሎ ከባር ለመከላከያ ድጋፍ ሰልፍ መውጣት እንዴት ይታያል አለኝ ኦኬ አረ እኔ ብዙም ኢልም የለኝም ግን ለምን ጠየቀኝ ስለው አይ እዚህ ሰፈር ውስጥ ያሉት ጋሽ ኢብራሂም ለመከላከያ ድጋፍ ሰልፍ የሚወጣ ከሆነ ግዴታ ጀለቢያ መለበስ አለበት ብለዋል አባቴ የፈቷ ሌላ ታሪክ ውስጥ ገብቷል ዋው ለነገሩ ይሄ ምን ይደንቃል አንተ አይደል ፈቷ መስጠት ከቴሌ ለመበደር የቀለለው አለ አጀነቢ ሴት መጨበጥ ይፈቀዳል እንዴ ስትለው አይ በሌላ ነገር ካላሰብካት በስማትም ችግር የለውም ይላል ሌላ ነገር ምንድን ነው
በነገራችን ላይ በጣም ነው ያሳቀኝ። ወላይ ነው ምላችሁ ጀስት የመጀመሪያው መልእክት ሁላችሁም እንደሰማችሁ ስለ ግሪ ዩቲዩበሮች ያለወቅሶናን ያው ነው ይበርግ ዜናል ዘግቡ ነገር ግን ዜና የሚዘግቡ ወንድሞቼንም ተናግሯቸዋል ያው ምንድነው ያለው ነገር ሁላችሁም ሰብታችሁታል ሰበር ይያሉ እንግዲህ ያው ተለያዩ ነገሮችን እየዘገቡ ይገኛሉ ያው ከሚዘገቡት ነገር እንግዲህ ከመቶ አንዱ ብቻ ነው እነት እንደማለት ያክል ነው እንግዲህ ተናገረው ነገር እንግዲህ በቀጥታ ወደ ሁለተኛው ቪዲዮ የምናልፍ ይሆናል ሁለተኛው ቪዲዮ ላይ ደግሞ አንድ ወንድማችን የአረብ ሀገር ሴት ምናምን እየተባለ የአረብ ሀገር እህቶቻችንን ስማቸውን ኢንሰልት የማድረግ ወይንም ስማቸውን የማጥፋት ዘመቻ የተካሄደ ይገኛልና ያን ነገር በከባዱ እንደማወግዘውና አልፎም ደግሞ ስርቤት የሰቃየች የምትገኘው እህትህ እናትህ የገዛ ወንድምህና አባትህና እናት ሊሆኑ የሚችሉ ወንድሞችና እህቶች ናቸው በአጠቃላይ የተሰቃዩ የሚገኙት ሰው ለነሱ ድምጽ የማይሆኑ አርቲስቶች ነፍ ናቸው እነሱን ይወቀሰን የሚገኘው ለማንኛውም እስኪ መልእክቱን ሰምተን ተመልሰን እንገናኛለን አብራችሁን ነው ኢትዮጵያውያን ሰው የሆናችሁት በአረብ ሀገር ብር ነው በአረብ ሀገር በሴቶች ላብ ነው ብዙ በጣም ከተማ ይሁን ገጠር ሰው የሆናችሁ ደና ቤት የገዛችሁት መኪና የገዛችሁት ንግድ የጀመራችሁት የተማራችሁት ያገባችሁት የወለዳችሁት የሚዲያ ባለቤት የሆናችሁት መነሻችሁ አረብ ሀገር ነው ኢትዮጵያ የትኛውም ቦታ ላይ ገጠር በል ከተማ ምን አርቲስቶቻችን የታላችሁ ምድረ ብሽቅ አርቲስቶቻችን የታላችሁ እህቶቻችን እየሞቱ ነው እህቶች ልጇን እያየች እየሞተባት ነው እስር ቤት ኢትዮጵያ ተጽዕኖ መፍጠር የምትችሉ ሰዎች ኢትዮጵያ ያላችሁ የት ናችሁ ያለ ምንም ጥፋታቸው ከተያዙ አንድ አመት የሆናቸው እስር ቤት ለሚማቀቁ እህት ወንድሞች አሉ ለነሱ ድምጽ ልትሆኑ ይገባል መንግስትም በዚህ ጉዳይ ዲፕሎማሲያዊ ስራ ሊሰራ ይገባል ለአንድ ሰዓት ለሀያ ደቂቃ የሳውዲን እስር ቤት ብታየው እመነኝ ሁሉም ስላልተናገር ይቆጫል ሽንት ቤት ሞልቶ ወጥቶ መቀመጫ መቆሚያ ማረፊያ ያጡ እህት ወንድሞች እስር ቤት ላይ አሉ ህዝቡ ድምጽ ሊሆናቸው ይገባል መንግስት ኢኮኖሚካሊ የማይችል ከሆነ ህዝቡን ማስተባበር ይኖርበታል የትኛውም ህዝብ ብዙ ቤተሰቦች ብዙ ኢትዮጵያውያን ህይወታቸው የተለወጠው በአረብ ሀገር እህት ወንድሞች ነው ያይካል ትምህርትህን ተምረህ የተመረቀው በአረብ ሀገር እህት ወንድሞች ነው እናትህ ደና ቤት ላይ የኖረች ከጎጆ ወጣ ከሳር ቤት ወጣ ወደ ቆርቆሮ ቤት የተሸጋገረችው በአረብ ሀገር እህት ወንድሞች ጉልበት ብር ነው correct አባትህ ተቀጦ ይሰራ የነበረው የራሱን ስራ የጀመረው በአረብ ሀገር እህት ወንድሞች ብር ጉልበት ነው ዛሬ እንደኝ እህት ወንድሞች ጉዳት ቢደርስባቸው አልሳካ ቢላቸው ቢያንስ እርዱኝ አላሏችሁም ስጡኝ አላልንም ግን ታስረናል ለሀገራችን አብቁን ድምጽ ሁኑን ነው የምንለው ስለዚህ ዓለም ላይ ያለ ህዝብ ድምጽ ልትሆኑን ይገባል ሰላማዊ ሰልፍ ልትወጡ ይገባል ፖለቲካ ከህይወት በላይ አይደለም አስተምርሃለች ዩኒቨርሲቲ አስመርቀሃለች ድራሃለች ደና ነገር አስይዛሃለች ወይም ባጃጅ ገዝታሃለች ወይም መኪና ገዝታሃለች ወይም ደግሞ ንግድ አስጀምራ ሰው አድርጋሃለች እናትም ከሆንሽ ደግሞ ከዛ ደሳሳ ጎጆሽ አውጥታ ደና ቤት ሰርታ አስቀምጣሻለች አባትም ብትሆን እንደዚሁ እህትም ብትሆኚ የፈለግሽውን ለብሰሻል የፈለግሽውን ስልክ ገዝታልሻለች አረብ ሀገር ኖራ እቺ ልጅ ዛሬ አጋጣሚ ጥሏት ባዶ እግሯንና ባዶ እጇን ኢትዮጵያ ስለገባች ወይም ደግሞ ትዳር ሳይሳካላት ቀርቶ ልጅ ይዛ ኢትዮጵያ ስገባ ማንንም ሊያኮርፋት አይገባም እናትም ሁኚ ትባሽ ደባድ ነው የሚታዩት እህትም ሁኚ ልታኮርፋት አይገባም እግሯን አጥበሽ ልትይዣት ይገባል እግሯን አጥበሽ ከቻልሽ ደግሞ ወርቅ አንጥፈሽ ልትቀበያት ይገባል ልጅ ይዛ ስለመጣች ማንንም ሊያባራት ማንንም ሊያኮርፋት አይገባም ወር ተመልካቾቻችን እንግዲህ ያው ቪዲዮዎች እንደተመረከታችኋቸው እነዚህን ይመስሉ ነበር እዚህ ጋር እኔ ነጥቦች መጨመር ፈልጋለሁ እውነት ለማውራት እዚህ ወንድም የነሳው አንድ ሐሳብ አለ ለምሳሌ አክል እህቱ አረብ ሀገር የምትገኝ አንድ ወንድም ይኖራል ኢትዮጵያ ውስጥ ነገር ግን ድርስ ተልክለት ይቀበላል የሚፈልገው ነገር ሲጠይቃት ታሟላለታለች እንብያቁም
ወይም ማንሰጥም ማያቁም የሚጠየቁት ነገር ሁሉ ያደርጋሉ። ውጭ የሚገኙ ህቶች ብዙዎቹ ማለት ይቻላል ወላሂ ነው ማለት በጣም ልባቸው ንጹህ ነው ሩህናቸው በጣም ያዝናሉ ገንዘብ ይሰጣሉ። ነገር ግን ይቺ ህት የገዛህቱ አንድ ችግር ቢደርስባት ወይንም በትዳሯ ባይሳካለት እንዳጋጣሚ ሆኖ የገዛው እንደሟ መጀመሪያ የሚወቅሳትና የሚሰርባት እሱ ነው። ብዙ ነገር አድርጋለት ህይወቱን ለውጣለት እንደሰው እኩል አድርጋው ጭራሽ አልብሳ ጫማ ገዝታ አስተምራው ምን ብለው የሆነ ነገር ይፈጠር ፎዋል ብሳለ የሆነ ስህተት ብሳራ እንኳን እንደው አይበልና መጀመሪያ ተቃዋሚው እሱ የገዛው እንደሟ ነው። እኔ እንጃ ለምን እንደሆነ አላቅ። አረብ ሀገር ሲባል ብዙ ማህበረሰባችን በአጠቃላይ ያለው ግንዛቤ በጣም ደካማ ነው። ኢቭን ሁሉ ማለት ነው ኢቭን ሁሉ አርቲስቶቻችን ሳይቀሩ ስለ አረብ ሀገር ሴት ያላቸው ግንዛቤ በጣም ደካማ ነው። የከተማ ሰው ብትሉት ራሱ የአረብ ሀገር ሴት ነቅላ ያመጣች ናት። የአረብ ሀገር ሴት ማለት በቃ የምትጠየቀው ነገር ሁሉ የምትሰጥ ናት። የአረብ ሀገር ሴት ሁሉ አልተማረች ናት እየተባለ ስማችሁ እስከመች ድረስ የሚጠፋው ማለት ነው። እዚህ ጋር አንድ ማስተላለፈው መልእክት አለ። ቦያ ከተታረጉ ይገባል። በቃ ጀስት እናንተ ክብር የማይጠብቅላችሁን አካል ምርቱን አትጠቀሙ። ፊልሙን አትዩለት። ሙዚቃውን አታደምጡለት። ወነቴን ነው ምላችሁ። በእናንተ ላይ ነው ብዙ ነገር ያለፈ የሚገኙ ማለት ነው። ፊልም ብትሉት ሙዚቃ ብትሉት ዩቲዩብ ላይ ሲጨና እናንተ ናችሁ ቁጭ ብላችሁ ተጥራችሁ ስታዩ የምትሉት የነሱን ምርትና የነሱን አገልግሎት ስትመለከቱ የምትሉት ማለት ነው። ፊልማቸውን ብትወድ ብትሉ ሙዚቃውን ብትሉ የተለያዩ ነገሮችን ብትሉ ማለት ነው። ለእናንተ ካልሆኑ ማለት ነው ጀስት በቃ ማቋረጥ ነው ያን ነገር። ያኔ ለራሳችሁ ሲሉ ድምጽ ይሆንላችኋል። ለእናንተ ተብሎ የሚዘጋጁ ቪዲዮዎች ሊሆኑ ይችላሉ። የተለያዩ ፕሮግራሞች ሲኖሩ ቁጭ ብላችሁ ተከታተሉ። ለእናንተ ብሎ ሲዘጋጁ ማለት ነው። በቃ ማለት ይሁን እንቅስቃሴ መፍጠር የምትችሉት እናንተ ናችሁ። ፓወር አላችሁ፣ አቅም አላችሁ። ሶሻል ሚዲያ ላይ ከፍተኛ የሆነ ህዝብ ነው ውጪ የሚገኙ በተለይ አረብ ሀገር ማለት ነው። ሳውዲ እና ዱባይ ከፍተኛ የሆነ ህዝብ አለን። ዩቲዩብ ተጠቃሚ፣ ፌስቡክ ተጠቃሚ ማለት ነው። አይ ለእናንተ ድምጽ አልሆንም ብሎ የሚመጣ አርቲስት በሉት፣ ታዋቂ ሰው በሉት፣ ኡስታዝ በሉት፣ ምን በሉት፣ እኔ በእናንተ ምንም ነገር አልተለወጥኩም እናንተ አትጠቅሙኝም ብሎ የሚናገር ካለ ቦያ ከታረጉት በቃ የሱን ነገር አቆሙ መከታተል። የሱን ነገር ምን ጭራሽ በቃ ያኔ ለራሱ ሲል ይወጣል። እኔ መተዛዘን የጠፋበት ጊዜ ላይ ደርሰናል ልበል። ብዙ ጊዜ ኢቭን ሁሉ እኮ ነው ብላችሁ የአረብ ሀገር ሴት ትዳር አታገኝም፣ የአረብ ሀገር ሴት ጅን ናት፣ የአረብ ሀገር ሴት እንደዚህ ናት እየተባለ ስማችሁ እንዴት ይጠፋል? ስማችሁ ማስከበር የምትችሉት ራሳችሁ ናችሁ። በእናንተ ብዙ ነገር አልፏል። ብዙ ሚዲያዎችን አቋቁማችኋል። የብዙ ታዋቂ ሰዎችን ህይወት ለውጣችኋል። ብዙ ድርጅቶችን አቋቁማችኋል። ብዙ ነገሮች በእናንተ የተንቀሳቀሱ ነው የሚገኙት። ዛሬ ላይ ግን ማንንም መጠቀም ያደርጓችሁ የሚፈልገውን ነገር ካገኘ በኋላ ዞር በሉ ሲላችሁ እናንተ መርሃባ ብላችሁ የምትቀበሉ ከሆነ ጥፋተኛው እናንተ ናችሁ። ኖ ማለት አለባችሁ። እንደ ማህበረሰብ ልንከበር ይገባል። እንደ ዜጋ ልንከበር ይገባል። እኛ የምናስበት ምክንያት ምንድን ነው? በነገራችን ላይ አንዳንድ ጊዜ አለመማር ወይንም የሆነ ያክል ዲግሪ አለመያዝ የበታች እንድትሆኑ ያደርጋችሁ። በራሳችሁ መተማመን አለባችሁ። እናንተ ከሌሎች የሚለያችሁ ሙያ አላችሁ። በላባችሁ ነው፣ ላባችሁን ጠፍ አድርጋችሁ ነው አረብ ሀገር ገንዘብ ያገኛችሁ ያላችሁ። ሙያ ባይኖራችሁ አረቦች ራሱ ያስቀምጧችሁ ነበር። በሙያችሁ ልትኮሩ ይገባል። ሐላል የሆነ ስራ እየሰራችሁ ነው ገንዘቡን ያመጣችሁ የምትገኙት። ማንም እዚህ አርቲስት ሊያም ያላም ይሁን ምናልባትም በሐራም አጭበርብሮ ከሚያገኘው ገንዘብ በላይ አልሐምዱሊላህ እናንተ በሐላል ጉልበታችሁ ተበዝብዞ እርሚያችሁ ገፍቶ ብዙ ነገሮችን ዋጋ ሰክርፋይ አድርጋችሁ ነው ይህን ገንዘብ ያገኛችሁት ያላችሁ። ልትኮሩበት ይገባል። ልትሸማቀቁበት አይገባም በፍጹም ማለት ነው። ወላ ሐታ ቤተሰብ እኔ አንዳንድ ግርም ይለኛል ወላሂ ነው የምላችሁ። ቤተሰብ ሁሌ የሚፈልገው ነገር በተለይ አንዳንድ ቤተሰቦች እንደ ሁሉም ባያጠቃልል የሚፈልጉት ምንድን ነው? በቃ በልጃቸው ብቻ ልጃቸው የእሷ እድሜ ማለፍ አያሳስባቸውም። የእሷ አለማግባት አያሳስባቸውም። የእሷ አለመውለድ አያሳስባቸውም። ብቻ ሰው ገንዘብ ሜክ ታደርግ ተስራ ገንዘብ ትላክ። አማማይ ብትላቸው ለምን ያምሻል ውጪ ያለሽው ታክመሽ ቢሆን ስራሽን ቀጥይ ነው እንጂ የሚሉት ነይ ምናምን የሚሉ አነስተኛ ነው። ብዙዎች እኔ እንጃ ደስ የማይል ነገር ነው ብቻ ማህበረሰብ ውስጥ ያለው ግንዛቤ። ያን ነገር ግን ልትሰብሩት የምትችሉት እናንተ ናችሁ። ግሩፕ አቋቁሙ። የሆነ እንጃ የሆነ ኦርጋናይዜሽን ክፈቱ። በቃ የሆነ ድርጅት ነገር ኦንላይን የሚሆን ነገር እርስ በርሳችሁ የምትገናኙበት ከፍታችሁ ተወያዩ። እስከመቼ ነው ደባአድ የምንታየው? ዛሬ ላይ እኮ ትልቅ የሆነ ድርጅት ቢኖራችሁ እርስ በርሳችሁ የምትግባቡበት ግሩፕ ሊሆን ይችላል። የተለየ የሆነ ተቋም ቢኖራችሁ አረብ ሀገር የምትገኙ አጠቃላይ እህቶች፣ ሳውዲ ያላችሁ የሳውዲ የሆነ ኮሚኒቲ ቢኖራችሁ የምትሰባሰቡበት፣ ዱባይም የሆነ ኮሚኒቲ ቢኖራችሁ ማንም እንደዚህ ወጣ አይፈነጭባችሁም ነበር።
መብታችሁም ተስከብሩበት አቋማችሁም ተስከብሩበት እያንዳንዱ የምትጠይቁትን ነገር እንድትተገብርላችሁ ወይንም መልስ እንድታገኙበት የሚያስችላችሁን የራሳችሁን ድርጅት ተቋቁም ይገባል። እኔ ራሴ ሐስ እንደራሴ ሐሳብ ነው እንደወንድም የመከርኳችሁ ያለሁት። ያኔ ማንንም ተነስተ አይፈነጭባችሁም በህጋዊ መንገድ ተጠይቁታላችሁ። ሶሻል ሚዲያ ላይ ኮይ ወጥቁ ማንንም ደፈለገ ስለናንተ ጂሎች ናቸው ያረባ ሀገር ሴቶች እንደዚህ ናቸው ያለ የሚያወራውኩ አልተደራጃችሁም እነት ለማውራት ሳውሪ ውስጥ ተቀምጣችሁ እርስ በርሳችሁ ተሰዳደባላችሁ። ችግር ላይ ሆናችሁ እስር ቤት ሆናችሁ በዘት ከፋፈላላችሁ አንዳንዶቻችሁ። በጣም ደስ የማይሉ ነገሮች የተመለከትን ያለነው አንዱ ናችሁ የሆነ ቲም ፈጥራችሁ የሆነ ተቋም ፈጥራችሁ እርስ በርሳችሁ የምትግባቡበት ችግራችሁ ለበላይ የምታመለክቱበት የሆነ መንገድ የሚስፈጥራችሁ ተጽዕኖ መፍጠር ትችላላችሁ ማለት ነው። ይሄን ነገር ማድረግ ካልቻላችሁ አሁንም ቢሆን ከባድ ነው የሚሆነው ብዬ ማስበው። ማህበረሰቡ ዘንድ አዌርነስ መፍጠር አለባችሁ። ግንዛቤ መጀመሪያ ግንዛቤ ላይ ስሩ። እስኪ የገዛ ህትሽ እስኪ አንቺ እንዴት ብለሽ ገንዘቡ እንደምታመጪ ተረታሻለች? የገዛ ቤተሰቦችሽ ባጠቃላይ እንዴት እየለፋሽ እንደምታመጪ ገንዘቡን ያቃሉ እነትን ወይንስ በቃ ዝም ብሎ የሚመጣ ነው ይመስላችሁ? መጀመሪያ እስኪ ከቤተሰባችን ጀምረን ማህበረሰቡ ላይ አዌርነስ እንፍጠር። ዛሬ ላይ እኮ እንድትከበሩ ያደረጋችሁ ነገር ወይንም ደግሞ ሰው ስለናንተ እንዲያወራ ያደረገው ነገር እናንተ ራሳችሁ ስለራሳችሁ መናገር አልቻላችሁ። አንዲት አረብ ሀገር የምትገኝ እህት ኢትዮጵያዊት በድፍረት በኩራት ቀና ብላ ስለ ስራው መናገር አለባት። ልታፈራ ይገባል። ምንም ያሳፍር ነገር የለም ነግሬሻለሁ። ማንንም ድርዬ ሀገሩ ተቀምጦ አጭበርብሮ ከሚያገኘው ገንዘብ በላይ እናንተ ለፍታችሁ ጉልበታችሁን ጨረሳችሁ እድሜያችሁን ገፍታችሁ መታመጡት ገንዘብ በላጭ ነው። እንደ ሃይማኖትን ብታስቡት አንድ ሰው በላው የሚያገኘው ገንዘቡ ነው በላጭ ማለት ነው ከምንም በላይ። ልታፍሩበት አይገባም። ኮራ ብላችሁ ይሄን ነገር ታወሩ ይገባ። እናንተ ኮራ ብላችሁ ስለዛ ነገር ስለማንነታችሁ ማውራት እስካልጀመራችሁ ድረስ ሰዎች ስለናንተ ጥሩ ነገር ሊያወሩ አይችሉም። ያከብራችሁ አይችሉም። በመልካም ነገር ሊመለከታችሁ አይችሉም። እንደውም እየናቁቁ ነው ጭራሽ። እናንተ የነሱን ፊልም እየተከታተላችሁ እናንተ የነሱን ፕሮግራም እየተከታተላችሁ እናንተ የነሱን የዩቲዩብ ቪዲዮ ቁጭ ብላችሁ ስታዩ ይዋላችሁ ላይክ ሼር ያደረጋችሁ ይዋላችሁ። ዙሮሩ ግን ስለናንተ መጥፎ ነገር የሚያወሩ ብዙ አሉ። ዙሮ ማለት ነው ለተከበሩ የምትችሉት እናንተ ራሳችሁ ስታስከብሩና ስለማነታችሁ ቀና ብላችሁ በደንብ ስታወሩ ስለሆነ ፕሊስ ይሄ ነገር ይስተካከል ይገባል የሚል እንደራስ የራሴን አቋም ነው የተናገርኩት። ሌሎችን ላልወክል ይችላልው ማለት በሐሳቡ ተስማሙ ከሆነ ግን ሐሳቡ ወደ ተግባር ብትቀይሩ ይጣቀማችኋል። የምሬ ነው ተቀም ይጣቀማችኋል። መሰባሰብ መደራጀት ከዚህ ነው የሚጀምረው። ውጭ የምትገኙ እስኪ ተዋውቁ ስለርሳችሁ። ያንዳ አካባቢ ሰዎች ብቻራችሁ አይደለም። ለምሳሌ ወሎ ተብሎ ለብቻ ወይ እንትና ለብቻ ተብሎ አይደለም ነው። ኢትዮጵያኖች አረብ ሀገር የምትገኙ እስኪ የሆነ ቲም ፈጥራችሁ የሆነ ግሩፕ ፈጥራችሁ ለመሰባሰብ ሞክሩ። ችግራችሁን የምትወያዩበት ወደ ሀገራችሁ የምትገቡበት ምን አይነት መንገድ ነው ሊሆን የሚችል? ከገባችሁ በኋላስ ምን አይነት ነገር ነው የሚገጥመን? በምንስ አይነት መንገድ ነው ችግሩን ሃንድል ማድረግ የምንችለው የሚለውን ነገር የምትወያዩበት የሆነ ቲም ፈጥራችሁ ይሄን ነገር ብታዳብሩ ጥሩ ነው። ዳያስፖራዎች አውሮፓ ያሉ አሜሪካን ጨምሮ የተለያዩ አካባቢዎች ያሉ በዚህ መንገድ ነው ችግሮቻቸው ፊክስ ያደረጋሉት። የሆነ ነገር ሲፈልጉት የሚፈጠራሉ ሰልፍ ይፈልጉም ይፈልጉ በቀላሉ ማስተካከል ይችላሉ። የሆነ ቲም ፈጥረዋል። እናንተም የሆነ ቲም መፍጠር አለባችሁ ነገሮቹ ችግሮቹ እንዲስተካከሉላችሁ ማለት ነው። እንግዲህ ሐሳቤን ቆድራችሁትላችሁም ቪዲዮውን ላይክ ሼር በማድረግ የተለያየ ቦታዎች ላይ እንዲደርስና ሐሳቡን እንዲዘዋወር አሳይመንት ሰጥቻችኋለሁ። አሳይመንቱን እንድትሰሩ እናንተ ኃላፊነትን የሚሆነው ማለት ነው። እንግዲህ ዛሬ ነበረን ቪዲዮ ይሄን መስላል። ጮኩባችሁ በጣም ተቆጥቻለሁ። ስሜታዊ እንዳወራችሁ አውቃለሁ። ነገር ግን ሐሳቡ ለእናንተ ስለምጠቅማችሁና መልእክቱን ቢተላለፍ ሁሉም እንዲያብላላው ሐሳቡ ውስጥ ላይ ሆኖ ጓደኛ ከጓደኛ ተንሸራሸረ ከዛም በኋላ ግን ወደ ማህበረሰቡ ዘንድ አልፎ ጥሩ ነገር እንዲፈጠር ስላሰብኩኝ ይሄን ነገር መናገር የፈለኩት ማለት ነው። በሌላ ቪዲዮስ እንገናኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አንዳንድ ዩቲዩበሮች ሰበር እያሉ እንግዲህ ብዙዎችን አስመርረዋል። አንዳንድ ዩቲዩበሮች እንግዲህ ብዙዎችን አስማርረዋል ነው አይደል? አስመርረዋል። ተነጋሽ ላይ ቃላቶቹ ሊጠፉኝ ነው። አፎን ይቀጣም ይቅርታ። አንዳንድ ዩቲዩበሮች እንግዲህ ወላይ ጠፋይ ቃል አስመርረዋል።